ሰላም፣ እንዴት ሰነበታችሁ ተመልካቾቻችን? ፕሮግራማችንን ጀምረናል። ዛሬም እንደተለመደው እንግዳ ይዤላችሁ ቀርቤያለሁ። የዛሬው እንግዳዬ አቶ ሲሳይ ቡልቡላ ይባላል። ጸሐፊ ነው እና ብዙ ታሪኮችን ስለ ቋንቋና ስለ ባህል ብዙ ታሪኮችን በመናገር ነው የምናውቀው። ቀሪውን ከፕሮግራሙ ይታደሙ። እንዳልከው አንድ ወንጀል ተሰርቶ ስርዓቱ በዚህ ልክ መፍትሄ ማምጣት ከቻለ ለሌሎችም ስርዓቱ መብት ሲሰጥ እናያለን፣ እንሰማለን። እና ለማያውቀው ስርዓቱን የማያውቀው ሰው ምን ሲል ታዝቤያለሁ እኔ ያረጀ ስርዓት ገዳ ስርዓት ያረጀ ስርዓት ነው ሲሉ ሰምቻለሁ። እና አንተ ምን ትላለህ? አንደኛውን ጥፋት በዚህ ልክ ትንተና ሰጥተህልኝ በዚህ ልክ ማህበረሰብና ጎሳን ማስታረቅ የሚችል ከሆነ ሌሎቹን ደግሞ ተንትነን ብናነሳ ብዙ ልትለን ትችል ይሆናል። እና ምን ትላለህ አንተ ለዚህ ምላሽ? በአንድ ቃል እንደ መጽሐፍ በሆነ ቃል ምን ብለህ ትመልስልኛል? አሁን ያረጀ ምናምን የሚሉት የተማረ ሰዎች ወይም በሲሊንደር የሆኑ ሰዎች ማለት ነው። የሌላ ባህል የሌላ እንትን የተሞላበት ልክ እንደ ሲሊንደር ካለሱ ውጭ ማሰብም ማውጣት የማይችሉ ለምን የፈረንጅና ይሄ የፖለቲካ ሲስተም ውስጥ ሲንገባ ማለት ነው፣ ሁሉ ስርዓቱ ውስጥ ገብቶ ወይ ግብር ይከፍላል የሆነ የምታወጪ ነገር አለለ። ይሄንን ግን በነፃ ስለምትይ ግብር አትከፊ፣ ፍቃድ አታወጭም። በሆነ ሲስተም የምከፍልዩ ነገር የለም፣ ወይም ደግሞ ህግ ፍቃድ የምታወጭበት ነገር የለም። ስለዚህ ወደ ስርዓቱ ስለማይገባ የባህል ማዳነት የባህል ወገሻ ማዳን እንደሚቻል ህዝቡ እያወቀ አያድንም አያስፈልግም ብሎ ያጥላላል። የተማረ ሰው ግን የተማረ ሰው የሆነ ዶክተር ፕሮፌሰር ሚስትና ባልና ሚስት ማስታረቅ የቻለ አላየሁትም እስካሁን። በእርግጥ ይሉት ይላሉ እንጂ እኮ ከዘመናዊ ማለት ወደ በዘመናዊ መልኩ እርቅ ከማካሄድ ባህሉን የማይከተል ስርዓቱን የማይቀበል ሰው እንኳን አባ ገዳ ጋር ሄደን እንታረቃለን ሲባልም ደግሞ በተቃራኒ ወቅት ይሰማል። አዎ መፍትሄ ሲያጡና መፍትሄ ሲያጡ የተቸገረ ሰው ይመጣል። ገብቶሻል? ግን ያው ስለ እንደ ሲሊንደር ስለተሞላ በባድ አእምሮ በባድ እንትን ስለደነዘዘ ህዝቡ ማለት ነው የራሱን ጥሩ ነገር አያውቅም። ለምሳሌ ውሃ ነው አይደለም ህይወታችንን ነፃ ምንም ጉዳት የሌለው በነፃ ነው ውሃ አሁን የምናገኘው። ውስኪ ወይንም አረቄ ነገር ስንጠጣ ውስጣችን ይጎዳል። ገንዘብ አውጥተን ነው የምንገዛው። የዛኛው ነገር ጉዳቱ በጨመረ ዋጋ ይጨምራል። ጠላ በጣም ርካሽ ነው፣ ብዙም አይጎዳም። አረቄ ስጠጪ ግን ዋጋም ይጨምራል፣ ጉዳትም ይጨምራል። ውስኪ ስታረግ እንደዛው። እኛ የለምን ነው ጓጂውን ነገር በውድ ነገር ነው የምንገዛው። ለህይወታችን ወሳኝ የሆነውን ነገር ነፃ ነው የምናገኘው፣ ዋጋ አንሰጠውም። ስለዚህ ነፃ የሚገኝ ነገር ስለሆነ ነው ዋጋ መስጠት ያቃተን እያልከኝ ነው። አንተ ብዙ ጊዜ ስትል የሰማሁት ገዳ ስርዓቱ ዲሞክራሲ ጋር አንድ አይደለም፣ ገዳ የገዳን ስርዓት የማያውቅ ሰው ነው ገዳ እና ዲሞክራሲ እንደ አንድ ናቸው ብላ ያልከው። አዎ ይህን እስቲ ግለጽልኝ። እኔ ከዲሞክራሲ ጋር ከሚያገናኘው ፍቅር የማያገናኘው ነው ብዙዎቹ ነገር። ምንም የሚያገናኘው ነገር የለም። ዲሞክራሲ እንደፈለግሽ የምትሆኝበት ነው። ልዩነታቸውን አንተ በአንተ ነገር ይመስል። ለምሳሌ በዲሞክራሲ ሰው ነው መርጦ ስልጣንም ልሽርም ልሾምም የሚችለው በህዝቡ በሰው ፍቃድ ነው የተመሰረተ ነው። ግን በገዳ በተፈጥሮ ነው የሰጠኝ። ለምሳሌ እኔ የብርመጂ ወይም የአንድ ጎሳ የአንድ ገዳ አባል ከሆንኩት ማለት ነው ተፈጥሮ ነው እንጂ የሰጠኝ ሰው አይደለም የመረጠኝ። ሰው ደግሞ ሊያወጣኝም ሊሾመኝም ሊሽረኝም አይችልም። ፈጣሪ ራሱ እስከፈጠረኝ ማለት ነው ያንን ስልጣን ከኔ መውሰድ አይችልም። እንኳን ሰውም ስልጣን የሚያስተላልፍልኝ ሰውም የለም። ጊዜው ነው ደርሶ አመቱ ነው ዘመኑ ነው የሚያሻግረው። በዲሞክራሲ 51 49ን ካሸነፈ ተሸነፈ። እኔ እዚህ ተፈጥሮ ነው ወንድ አድርጎ የፈጠረኝ፣ ዲሞክራሲ አይደለም የሰጠኝ። ሌላ ሰው ወንድነቴን ወደ ሴትነት መቀየር አይችልም፣ ፈጣሪ ራሱ አይችልም። ሊገለኝ ይችላል እንጂ ወንድ ሆኜ የሚሞተውም ማለት ነው። እንደዛ ነው
ያ ለምሳሌ እኔ አሁን ደበሌ ይርካል ላይ ነኝ ያለሁት ከሁለት አመት በኋላ ወደ ፎሌ ተላልፋለሁ ያ ወደ ፎሌ ሲተላልፍ ያንን የፎሌ የሚያገኙ ከማባራሰቡም እንደግለም እንደ ህግ የሚፈቅድልኝን እንደፈለኩ የመሆን በዛ ውስጥ ማለት ነው በዛ በ8 አመት ለፎሌ ተሰጠውን እንትን ምንድነው ተፈጥሮን እንደፈለኩ የመሆን ሰው አይደለም የሚሰጠኝ ፈጣሪ ነው ግዜ ነው ለምሳሌ ልጅኔ ወደ ጎረምሳ ሲተላልፍ ልጅነቱን ለማሰጥቼ ነው ወደ ጎረምሳነት የተላለፍኩት ተፈጥሮ ነው ይልም በራሱ ግዜ ነው ያሰጠው ያ ምርጫ አይደለም ሰው አይደለም የሰጠኝ ከሰውም አይደለም የወሰድኩት ጉልምስናን ጨርሼ ወደ ሽምግልና ሲሄድ ፈጣሪ ነው ግዜ ነው እንጂ የነን ጉልምስና ከወስዶ ሽምግልና ደሞ ሌላ አልሰጠኝም ስለዚህ ስርዓቱ ማንንም መሽመሻር የሚችል አይደለም ግዴታ ሁሉም ሰው ሆኖ የሚያልፈው ነው ይያልከኝ ያ ነው ገዳ ስርዓት ያንን ተፈጥሮ የተፈጥሮን ህግ ተረርቶ በተፈጥሮ ለተፈጥሮ መተው እንደማለት ነው እንጂ በገዳ ውስጥ ማስተዳደር የሚባል ነገር ራሱ የለም አንቺ የምትተዳደሪበት አልተዳደሪበትም ካለ ሰው ቢተው የሚያስገድድሽ ማንንም የለም ግን በዛ ውስጥ ካልገባሽ የምታገኙን ከህብረተሰቡ የምታገኙን ታጣለሽ ለምሳሌ ዘመቻ ወይን አደን ሲከድ አስገድዶ ዝመቱ ብሎ ስንቅ ቋጥሮለት ደሞስ ከፍሎለት ትዛዛ ወጥቶ እንትን የሚል የለም ጥላት መጣ ዝመቱ ከተባለ በዛ እርከን ውስጥ ያለ ሁሉ ይሄዳል መሄድ ያልፈለገ ይቀራል ግን አሁን ምንድነው ቃሜ ላይ ልጃገረዶች የሚያርጉት አለ ለም ለምሳሌ እንቁጣጣሽ የሚባለው ያ እንቁጣጣሽ የጀግና ውደሳ ነው ያ ጀግና ብቻ ነው መሳም የሚችለው ወዳጅ የምትባለው እንግዲህ በብዙ ነገሮች በሴቶች ነው ምንድነው ይሄ የሚወደሱት ለአገባም ይችላል ከህብረተሰቡ ይገለላል ያ ሰውዬ እንደ ወንድ ሆኖ እንደ ሴት ይቆጠራል ስለዚህ ያ ሁሉ እንት ለሃለ ማለት የግድ መዝመት አለበት ካልዘመተ እንደ ወንድም አይቆጠርም ምንም ከብረተሰቡ ነው የሚገኘው ስለዚህ እንደ ግዴታ ናቸው ማለት ነው እነዚህ ሂደቶች አዎ እሺ ሌላው ደግሞ የኦሮሞ ባህል ከጃፓን ጋር የመመሳሰል ነገር አለው ብለሃል ስትናገር ነው የሰማሁት ሶሻል ሚዲያ ላይና በምንድነው ምንገናኘው ከነሱ ጋር ለኔ አዲስ ነው እነዚህ አፓሮች በጣም እንደስ የሚሉኝ እንደዚህ በቴክኖሎጂ አድጎ ስንት ነገር እንትን ብሎ ከአለም አንደኛ ሆኖ ባህላቸውን በጣም ያከብራሉ በጣም ያከብራሉ ባህላቸውን ሲያከብሩት ደግሞ ፈጣሪን ፈርተን እንደምናረገው ነው የሚያረጉት እንጂ ለወንጀል ህግ ጠይቀኛል ምናምን ብሎ አይደለም አሁንም ሆኖ በጣም አስነዋሪ ወይንም ደስ የማይሉ በኛ ደስ የማይሉ ነገሮች ነው ላሉ በጃፓኖች ውስጥ ለምሳሌ ለሴቶች ያላቸው ክብርና በጣም እንትን ትንሽ ወረዴ ነው ግን እንደዛም ሆኖ ስርዓታቸው በጣም ያከብራሉ ንጉሳቸው በጣም እንደ ፈጣሪ ነው እንትን ከሌላው ያለም ክፍል እንዴት እነሱ መረጥካንት በጣም የመረጥኩበት ብዙ ነገሮች አሉት ምን ልበልሽ ትንሽ ቋንቋ ስለምቸግረኝ ነው እንጂ ጃፓኖች ባህላቸው በጣም ያከብራሉ የባዳም መጠ በፍጹም አይቀበሉትም ባዳም ልኮ ባድ የከባድ የባድን እንት ማለት ነው ጥሩ ነገር ከሆነ ደሞ የጃፓኖች ስልጣኔ ቢታይ ብዙ ጊዜ ኩረጃ ነው ኮፒ ነው ከብቶሻል ጥሩ ነገር ወደ ራሳቸው ይወስዳሉ ከአለም ብዙ ጥሩ ነገር ይወስዳሉ ግን የራሳቸውም ጥሩም ሆነ ማጥፎም ሆነ እንደያዙት ነው ይንከባከባሉ ስለዚህ በሚጠቅማቸው ነገር ስለሚጠቀሙ ነው አንተ መታደቀ በጣም ኩሩን በጣም ኩሩ በጣም ጀግና እንደውም በአለም ሁለተኛ የዓለም ጦርነት ጊዜ ብዙ በስድስት ቀን ነው በጥቂት ቀን ነው ግማሽ ዓለም ሊቆጣጠሩ የደረሱት በዛ ውስጥ የጃፓን ወታደሮች አይማረኩም በማረኩ እንኳን የመማረክ ደረጃ ላይ ሲደርሱ ራሱ አርካሪ የሚባል ነገር ራሳቸውን በራሳቸው ይገላሉ እንዴ በጩቤ ነው ራሳቸውን እንዴ በጥይትም መማታት እንደነውር በጥይት ራሳቸው መግደል ራሱ እንደነውር ነው የሚቀጥ እንትን ምን በባህላቸው ጀግና የሚባለው እንዴ ራሱ ማረድ አለበት እሱ ደግሞ በእኛም ድሮ አለ አሁን በቦረና ውስጥ የሆነ የሰማሁት ነገር አለ
ብዙ ካፕታ አልቆበት ራሱን እንደዛ አርካሪ ያርጎ እንደ ጃፓኖች አርካሪ አርካሪ ነው የሚባለው መጽዋትነት ራሱን የመሰዋት እና ትንሽ ቋንቋ ስለሚቸግረኝ ነው እንጂ በብዙ ነገር እንመሳሰላለን ከጃፓን ኦሪጅናል ነው ኦሪጅናሊቲነታቸውን ስለጠበቁ ነው በሂደት ከጊዜ ሂደት እየጠፋ እየተሸራሸረ ምናምን አይደለም የመጣው እንዳለ ነው ኩሩ ከውጪም የሚገባው ነገር የሚጠቅማቸው ነገር ብቻ ነው የሚቀበሉት ይያልከው ለዛ ነው ነገር ይቀበላሉ የራሳቸው ነው ይለቁም ለዛ ነው ዓለምን የበለጠው ከዛ ላይ ኩሩ ናቸው ለግላው ደግሞ ሲሳይ ኦሮሞ ባዋቃ ይተዳደራል እንጂ አያምንም ሰው ደግሞ ባመነበት ነገር ነው የሚተዳደረው ይሄ መቼካድና ነው መቼካድና ነው እምነት ያስፈልገው ሳትክጂ ወይ ሳታሚ እምነት ከየት መጣ ግዴታ የሆነ ነገር ለመቀበል ማመን መቻል አለብህ መጀመሪያ እኮ መቼ ነው ያልተቀበለው ክደቱ መቼ መጣና አለማመኑ ነበር ከዚህ በፊት አለማመኑ ሲኖር ነው ማመን ወደ ማመን የምትመጪው ወይ ክደት ወይ ጥርጣሬ ሲኖር ነው አይደል አንድ ነገር አመን ከሆነ የሚባለው ከማመኑ በፊት አለማመን አለ እምነቶች ሁሉ ከአብዮት ነው የመጡት ለምሳሌ ክርስቲናን ብትወስጂ ኢየሱስ መሐመድ ኢየሱስ ክርስቶስ ብሉ ክዳን እንተውትና አዲስ ህግ ተቀበሉ ብለው አሳመናቸው አለ አመነ የሚባለው ሰው የሆነ ነገር ተራርቶ ዋይንም ክዶ ነው አይደለም እንትን የምትወስጂ ማመናው መረዳት ነው መረዳት በፊትም አልነበረ አሁን በዋቃ ዋቃ ብሎ የሰየመ ሰው ራሱ ማን ነው ብትይ አጠቅም ማቼ ነው ኦሮሞ በዋቃ መተዳደር የጀመረው? ማቼ ነው ኦሮሞ ተወለደ? ከሚለው ጥያቄ ጋር አንድ ነው። ማቼ ነው ኦሮሞ አፋን ኦሮሞ መናገር የጀመረ ማለት አንድ ነው። ማቼ ነው ኦሮሞ በዋቃ መተዳደር የጀመረ ማለትና እዚህ ቃልቱ እኩል ኦሮሞ ማቼ ነው አፋን ኦሮሞ መናገር የጀመረ ማለት እኩል ነው። ለምን ዋቃ ብሎ የሰየመ ማን እንደሆነ ከቋንቋ ከአፉ ጋር የመጣ ነው። ከህብረተሰቡ ጋር ከደምና ከተፈጥሮ ሲፈጠር ፈጣሪን ያቃል ያሳመነ ሰው የለም ለምሳሌ እምነቶቹን ዓለም ላይ ያሉትን እምነቶች ያሳመኑ ሰዎች አለ አይደል ማኑዋል አላቸው የጻፈ ያሳመነ እምነቱን ያስፋፋ ይሄን ሲጠይቁ በኦሮሞ ውስጥ አለ እገሌ ነው ያስጀመረ የሚባለው ነገር አለ አሳማኝ አለ እኔ ስለምነት ምንም ማለት መናገር አልችልም ግን ያው ይሄን ስላልክ ለኔ ግርምት ስለጫረብ ነው ጥያቄ እንደ ጥያቄ ላቀርብልኝ እኔ አሁን በያው ቋንቋ ሁለተኛ የቋንቋ ስለሆነ በደንብ ለማስረዳት ስለቸግረኝ ነው እንጂ እምነቶች ሁሉ ከኋላ ባለቤት አላቸው ያመጡ ሰዎች ማለት ነው አንተ እምነትን ሰዎች በግድ እንደሚቀበሉ ነው የምታምነው ብዙ ተነግሯቸው ተቀበሉ ብዙ ተወርቶላቸው ልክ እንደ ግዳጅ ነው ከንግግር የተረዳሁትና እኔ አሁንም እነቴን በግዳጅ አልተቀበልኩም በርግጥ ከቤተሰብህ የምትቀበለው አለ ሁሉም ከየቤተሰብህ ኦኬ በግዳጅ ባይሆን ከጊዜ በኋላ ካላመንኩበት ልቀይረው ይችላል ይሆናል ግን ስላላመንኩበት ባመንኩት ነገር ነው ጸንቼ የተቀመጥኩት ለልፈልገኝ ነው ግዳጅ የሚባል ነገር የለም እምነት ላይ ለልፈልገኝ ግዳጅ ነው ማለት ሳይሆን ግዳጅም ነበር በድሮ አሁን ይሄ የኦሮሞ ኢንዶጂነሱ ማለት ነው ተፈጥሮ ነው ለምሳሌ እንዴት እንደሚበላ እንዴት የበላውት ወደ ደምና ወደ ስጋነት የሚቀየረው ሰው ነው አስተማረኝ እንዴት እንደምንዋለድ ሁሉ ኔቸር ነው አይደል ተፈጥሮ በእኛ ውስጥ የሰራ ነገር አለ ሰው ጽፎ ሌክቸራፍ ተደርገን አይደለም የተማር ነው ዋይንም ደሞስ ተከፍሎበት አይደለም ያ እምነት የመጣ እምነትን ማይባልም አይችልም እንደኔ ህይወት ነው ብዬ ነው ማምነው ህይወት ሰው አላስተማረኝም ግን ያ ነገር አስተማሪ ኖሬ አልኖሬ ቤተነቱ ኖሬ አልኖሬ ማንም በራሱ ጊዜ በነፃ ይሄዳል ግን እምነቶቹ አስተማሪ ሳይኖር ያ ዶክትሪን ባይኖር ያ ቤቱ ባይኖር ተካፍሎ እንትን ባይል ቤቱ ባይሰራለት ደሞዙ ባይኖር እንዱ በነፃ ዝም ብሎ ፍሎ ፍሎ ማድረግ ይችላል እምነት አስተማሪ ሳይኖረው መጻፍ ሳይኖረው አርቲፊሻል ነገር ሁሉ ከውስጡ ቢወጣ ገንዘብ ባይኖረው እስቲ አንድ አምስት አመት የሚቀጥል እምነት ማን አለ ያለ አስተማሪ ያለ መጻፉ ያለ ምኑ ያለ ቤተክርስቲያኑ ያለ ሚዲያ ያለ ገንዘብ መሄድ የሚችላል ስለዚህ የዋዋቃ የኦሮሞን ነገር የኦሮሞ ብቻ ሳይሆን የሆል አፍሪካን ብትወስጂ ቤተ እምነት ተሰርቶለት
አስተማሪ ተቀጥሮለት ደሞዝ ተከፍሎለት ፕሮፖጋንዳ ተሰርቶ ምንም ምንም የሚባል ነገር የለም። አጥፋ ደሞ ይሄ የገሌ ነው የገሌ ነው ተብሎ አጥራ አይሰራለትም። አሁንም በኦሮሞ እንትምት እስላምም ሄደ ክርስቲያንም ሄደ አንተ እምነትህ ምንድነው ተብሎ አይጠየቅም። የዚህ ሬቻን ብትጂ ይሄ ወቀፈና ፈዋሽ የባህል መዳነት ተላዩ ብዙዎቹ አሉ። ምንም አጥራ የላቸው ካመነበት ማንንም ይመጣል። እዛ ይገባል እንስሳ ራሱ አይባልም። ስለዚህ አሁን ሌሎቹ ደግሞ አጥር ሰርቶ የራሳቸው አባል ካሎች አትገብም። ምንድን ነው ታዲያ? ሄሳው አመጣሽ ነው ለፈጣሪ ድንበር ሰራለን እንዴ? ለወንዙ ድንበር ሰራለን? ለፀሐዩ ለኛ የምናደርገው ለምን ተነፍሰው ለምንነድበት መረብ እስላም ክርስቲያን ወይም ቡድሂዝም ጁዲዝም ብሎ ለያይ አለያየ ይሄንን ትተዳደርበታለሽ እንጂ ፈጣሪ አይምንበት ማማን እኮ ከክደት እንዴ መተዳደር ከዛ ይበለጠ እኮ ምርጫ የለውም። ለምሳሌ አሁን ቤት ያስገባሻል ወይስ ቤት ወደ ቤት ነው የምትገቢው? እኔ ነኝ የምገባው። የምትገቢው ለምን ትገባለሽ ወደ ቤት? ከቤቱ የምትጠቀሚው ከቤት ያለሽ ፋይዳ ብለሽ ነው አይደል? ከቤት የምታገኙ ከውጪ ስለማሽ ነው ወደ ቤት የምትገቢው ነው። ቤቱ ነው ፈልገው ሻንችን የሚያገባሽ ወደ ቤትሽ። ያሱ የመኖር ሂደት ነው ማድረግ ያለብኝ ግዴታ የሆኑ ነገሮች አሉ። እኮ እንደዛ እኮ ነው ተፈጥሮ ፈጣሪ ስለማሽ ወይ ስለነጋ ተነሶ ተነስተ ስራ ብለው የሚያዝሽ ነገር የለም። ከእንቅልፍ ተነሳ ብለው እንትን ግለብ የሚያዝሽ የለም። ስለማሽ ብርድ ይመታል ጅብ ይበላሻል ብለው አይነግርሽም። ሁሉም ነገር ፈጠረልሽ ፈጣሪ የራሱን ውደት በራሱ እንትን ይቀጥላል። ያንን የተፈጠሮ ህግ መተከተለ የመሄድ ሂደቱ ነው ማለት ነው። መተዳደር ነው እሱ ነው መተዳደር። እንግዲህ ሴንስ ላይ ሰጥ ይችላል በአማርኛ ኢትብሉ ዳጃ ማፈሩ ነው እንት ልክነ ይሆናል። መተዳደር ማለት ቃላቱ የቃላቱ ኃይሉ እንትኑ ልዩነት ይኖረዋል። ድግሩ ልዩነት ሊኖረው ይችላል። ገብተሻል? ያንን የተፈጥሮ ህግ ተከትለሽ ከሄድሽ ከተፈጥሮ ትጠቀማለሽ። ከተፈጥሮ ካፈነገዝሽ ተፈጥሮ ይጎዳሻል ራሱ። ለምሳሌ ወደ ቤት አልገባም ብለሽ ውጪ ብታድሪ ብርድ ይመታሻል ወይ ምታጩ ራስሽ ነው የምታቂው። ስለዚህ ፈጣሪ እዚህ ጋር ውስጥ ምን አገባው? አንዴ ፈጠረሽ ይመሻል ይነጋል። እምነት ነው መንጋትና እንት ነው መሞትና ማወለዱ እምነት ነው። እውነት ነው አይደል? እውነት እምነት መሆን አይችልም። መንጋቱና መምሸቱ እምነት ነው። መወለድና መሞት እምነት ነው። እምነት መሆን ይችላል። እነሱ የመኖር ሂደት በትክክ ማለት ሁሌም ተደጋጋሚ መምጣት የሚችሉ ናቸው። ግን ታም የሆኑ ነገሮች ናቸው። ሀቅ ምንድነው? ዱጋ ከእምነት በላይ ናቸው። ቀድም በንግግርህ መሃል የታዘብኩት አንድ ነገር አለ ሲሳይ፣ ዋቃ የሚለውን ቃል ወርዱን ራሱ ሰዎች አያውቁትም ብለሃል። እስኪ ዋቃ ምንድነው? እኔ ማቀው ዋቃ ፈጣሪ እንደሆነ ነው። አዎ እኔ በእውለት መንገድ ነው ማየው ከቃሉ ማለት ነው። ቃሉ ራሱ ነው ቻለ ፍጪ በጣም አሳማኝ ፍጪ አለው። እንደ እንትኑ ቋንቋ ስንነሳ ዋ ካ ለምሳሌ ሎሬ ጸጋይ ገብረ መድህን እንደጻፈው ማለት ነው። ካ አሁንም ካ ይላሉ ኦሮሞዎች የኩሽዝብ ማለት ነው። ካ ማለት ራሱ ዋቃ ነው። እንደውም ዋቃ ከዋቃ በላይ ያለው ወካ ካ ብሎ ነው የሚያምኑት። ካ ካው ከሁለት ነገር ነው እንትን የሚለው በኩሽ ቋንቋ በፊት ማለት ነው። ካ ማለት ራሱ አምላክ እንደማለት ነው። ካ ራ ስትዩ ፀሐይ እንደማለት ነው። ለምሳሌ እንደ ኢጂፕሽያን ፈርዖኖች ቅርጻ ቅርጾች ውስጥ ሲታዩ ፀሐይን ነው እንትን የሚሉት። ያ ፀሐይ ማለት ነው ራ ነው። ሬ እንደማለት ነው፣ እንደ ጨረር እንደማለት ነው። ከፀሐዩ ኋላ ደግሞ ካ አለ። ያንን ፀሐዩን ራሱ ካ ማለት በሌላ ቋንቋ የካይ ያስቀመጠ እንደማለት ነው። የተነሳ የሆነ ከሁሉ ተፈጥሮ
ከፈጣሪ በፊት ምንም አልነበረም ምንም ባልነበረበት ፈጣሪ ነበር ኡማቹ ኡማ ማለት ፈጣሪ እንደማለት ነው ኡማ ማጋፈቱ የተፈጠረው ማለት ነው እኛ ማለት ነው አዎ ኡማ ጋፈቱ ነው ኡማ ሲቲቪ ደግሞ ምንም void vacuum እንደማለት ከምንም ነው ፈጣሪ ምንን የፈጠረ ሁሉን ነገር የፈጠረው እንደማለት ነው ኡማ ያ ኡማ ማለት ያ ፈጣሪ ካ የሆነ ፖይንት አለ ካ ማለት ዋን ካ አመተኮዮቹ ናፋኑ ደግሞ እንትኔ የተቀመጠ የሆነ ነገር አለ የተቀመጠ ነገር አለ ዋካ ጋር የትሞ ዋካ ስትይው ደግሞ ዋ ማለት የሆነ እንደማለት የሆነ ነገር የሆነ የተቀመጠ ነገር ማለት ካ ምስጥሩን እኛ ማናቆ ዋቀንዱ በከራነ መንደበርሱ ይላል አፋኑ ደግሞ ዋቀንዱ በከራነ መንደበርሰችሁን ከፈጣሪ ጀርባ መንገድ የለም እንደማለት ነው እሱማ ገምገም አንችልም ከኛ ቁጥ በላይ ነው እንደማለት ነው ስለዚህ ያሁን ሚኒንጉ እንደዛ ነው እንጂ ያልገባን አንድ ፈጣሪ ነው ዋቅ ዋው ዋቅ ፈታስ እሄ ቃሉ ሲጀመር እኔ ቅርብ የመጣ ነው እንጂ በፊት እኛ ቤተሰቦች በድሮ ዋቀት ብሉ ማለት ዋቀፈና ማንቲን ከኛ ዋቀፈታ አባንጃም በከል እነታችን እና ሃይማኖት የሚባለው ራሱ ነው የተማርኩ ቃሉ ራሱ የሰማው 6ኛ ክፍል ነው 5ኛ ክፍል ነው እምነቴ ምንድነው ከፈጣሪ ጋር የሚያገናኘው ነገርም አይመስለኝም በፊት ማለት ነው ለምን ፈጣሪና ተፈጥሮን መረዳትና የህግ የፈጣሪ ህግ መጠበቅ ዋቀት ብሉ ያ ማለት ዋቃ ዋቀስ ወንጀል ወንጀል አሁን እኔ አይደለም ዋቃን ዋቃ ያረኩት ህዋቄ ሰኒቃ ፈጀረ ማማ ፈጣሪን አማልኩ ለምንድን ነው ማማልከው እኔ አይደለም አምላክ ያደረኩት ድሮ ማምላክ ነው ምንድነው አሁን ይቀድሳል ምናምን እኔ አይደለም ይቀደስኩት በፊትም ቅዱስ ነበር አመለኩት ማለት እኮ ግን ተከተልኩት ማለት ይመስለኛል እትብሉ ለካኑት ያ እትብሉ ነው የሚባለው እትብሉ ማለት መተዳደር ህጉን አሁን ታምናለሽ ወይስ ትተዳደርበታለሽ? ያ እያመንኩ ተተዳደርበታል። ባታምኝስ? ዜጋ ስለሆንሽ ግዴታሽ ነው አይደል? አንቺ ተስማምተን ነው እንደ አመነንበት ነው ሁሉ ዓለም የተደነገገልን ህግ ውስጥ እንትን ምን ነው እያንዳንዱ ሰው 100 በመቶ አይደለም። አገሪቱ ብዙ ምርጫ ያ ነው ዲሞክራሲ። ብዙዎቹ ስለተስማሙበት ባትስማምን ትተዳደርበታለሽ ግድ ነው አይደል እንዴ? ግዴታ ነው መተዳደር ምርጫ የሌለው ነገር ማለት ነው ስለመሸ ስለነጋ አይ አላምንም ምሽት አይደለም ቀን ነው ብለሽ ወይ እንትን ማለት ትቻለሽ መሸ እምነት አይደለም እኔ መለወጥም አልችልም ቀንን ከማደረገ ከመሸ ወደ ቀን መቀየር አልችልም ከሞተ ወደ እንትን ነፍስ ልዘራበት አልችልም አይደል እንዴ ግዴታ ነው መቀበል ያው ፕሪንሲፕል እንደዛ ነው ማለት ተዋል ሱና እስኪ የአዳው ዚ ላይ ብቃንና ወደ ሌላ ራስ ደሞ እንሂድ ኦኬ